በሽታ መስሎ የተቀመጠ ጭንገፋ መስሎ የተቀመጠ ድግምት ሟርት ጥንቆላ አስማት ያጋንን ጽራ ዛሬ የእግዚአብሔርን ሰዓት ጠራውበት ናውጣ ወደቀ አምጣው በሽታ መስሎ የተቀመጠ ጭንገፋ መስሎ የተቀመጠ ድግምት ሟርት ጥንቆላ አስማት ያጋንን ጽራ ዛሬ የእግዚአብሔርን ሰዓት ጠራውበት አሜን አንሶት አፋታለሁ አሜን ይሰማል አፋታለሁ አሜን ልጸልይልሽ እኔ የሃይማኖት ሥራ እየሰራው አይደለም ለአንድ ሰው ነጻነት እየጸለይኩ ነው My duty is prayer. Yeni sira matsalaynu. Chochachun anso. Ibakanyal milso. Chochachun anso. Abatoy. Cheva kaparadiam. Anso chochachun. Maritun sat argyallo, ayerun sat argyallo, lipsachun sat argyallo. Ye ibab menfas. Rayno ayallo, kay ibab. Bahulat takacha. Ala walay tatamtamwal. አጥቢያም ይላል አትጠጣም ይላል ፈረሴናት ይላል አዋርዳታለሁ ይላል እባብ ነው ሰው ነው ያስደገመባት ናውጣ yes ሲጋና ያዩት ና ተለበል አንሳው ብድጋል እጆችን አንሳ የታሰሩ ሰዎች አሉ ሰባት ጊዜ ድግምት የተደገመበት ሰው አለ አታፈራም ተብሎ አይሆንላትም ተብሎ አይሳካላትም ተብሎ ሰባት ጊዜ ስሟ ላይ ድግምታል ያለበትና የድግምት መንፈስ አዛለው wherever you are ካላችሁ በቦታ ተረበ out fire በናዝሬቱ ሰት ወንዶች ላይ የተደገመ ሴቶች ላይ የተደገመ አንሳው አንሳው ጆች ድግምት አያለው ካልተፈታ አይሆንልም ወንድሜ ናውጣ ናውጣ በጌታ በኢየሱስ ስም ና ተራ ሳት ገባ እግሩስ ገባ ሳት ገባ ና ያበድክ አንሳው ጆች ጎረቤት ላይ የተሰራ ድግምታ አለ ወንድ ላይ ነው የተሰራው እጁ ይንቀጠቀጣል ጥቁር ልጅ ነው ጥቁር ልጅ ነው ጥቁር ልጅ ነው እጁ ይንቀጠቀጣል ያለበት ቦታ ጠፍቶታል አይሳካለትም ብሎ ደገሙበት ደገሙበት ናውጣ ፋየ በናዝሬቱ ጌታ በኢየሱስ ክርስቶስም የጎረቤት ድግምታ አለ የጎረቤት ድግምታ አለ አካባቢው ላይ አካባቢው ላይ እዛው ሰፈር ውስጥ ነው የቆመበትን አፈር ወስደው አስደገሙበት ናውጣ የቆመበትን አፈር ናውጣ ያዘው ዛጋ መጨረሻ ላይ በጌታ በኢየሱስ ስም ሳ ናውጣ አንተ ደጋም ይበል ስሜን ለጋግመሉ በናዝሬት እጆቻችሁን አንሶ የደጋሚዎች ድግምት የጠንቋዮች ጥንቆላ ያስማተኞች አስማት አንሳው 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 እጆች አንሳው ይራገፍልሽ እቴ ይሄ ነው የገደበሽ የዘጋብሽ እሱ ነው አንሺ እጆችሽን ይከራከራታል ለሊት ለሊት እየመጣ ያንቃታል መናገር አትችልም ድምጿን ማውጣት አትችልም አንዳንድ ጊዜ እንደ ወንድ ይተኛል ከላዋ ላይ አንዳንድ ጊዜ ያንቃታል ልሳኗን ይዘጋል በዘር ማንዘር የሚመለክ መንፈስ ነው የወፌ መንፈስ ናውጣ ወጣ ናውጣ የዘር ማንዘር ነው ና ና ና ያዘው ዛሬ መጨረሻ ፈውስ ይሆናል በናዝሬቱ ጌታ በኢየሱስ ስም አንተ ጠላቴ በልባከ አዛለው ናውጣ በለው ጆችን አንሳ ግዴለ ይውጣልሽ የዘር ማንዘር ነው ወፌ ነኝ የሚል አዳልሞቲ ነኝ የሚል አዳልሞቲ ነኝ የሚል ሰይፍ ጨንገር ነኝ የሚል ጠቋር ነኝ የሚል አንሳ ዘር ላይ ያለውን ጠራዋለሁ አሁን ላይ ይጮሃል አንሳው እሱ ነው ያዘሽ ዘርሽ ላይ የሚሰራ
የሚገበርለት ደም የሚፈስለት አዛለው የት ነው ያለው ናውጣ ናውጣ ጠራውት ጠቋር ቡና የሚፈላለት ሮብ ቀን የሚመለክ መንፈስ አለ የፈጫሳ መንፈስ ነው አለኝ የፈጫሳ እናቷ ይሄን ታረጋለች መንፈሱ እሷ ላይ ነው ያለው በሽተኛ አርጓታል ሰውነቷን ይበላል ስጋዋን ይበላል ሁሌ መታመም ነው በሽታ ነው ወደቀ አንሰው አምጣው ወደዚህ እስቲ አንድ ሰው ጮሆ ሰባት ጊዜ እሳት ይበል አንሳና እንደገና እሳት በለኛ ድገምና እሳት በል ድገምና እሳት በይ ድገምና እሳት በል አንተ ጠላቴ በል አዛለው ከላይ ላይ ውጣ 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 በል ባክ ፓፓፓፓፓፓፓፓፓፓፓፓ ሪቫንዶ ብሬሽ ከፔንታራቫዲያማ አንሳው እጆችን ብቻ አንሳልኝ እጆችሽን ብቻ አንሺልኝ አንሺልኝ ዛሬ ነፃ ሆነ ተከሻ ቀሎ እጅ ላይ ያለውን ገንዘብ የሚበላ በረከትም የሚበላ ትከትም የሚበላ ያዘው እጆችን ብድግ አርገው እየተፈታ ነው ያምላከ ሰይፍ ያርፍበታል አሁን ያምላከ ሰይፍ ያርፍበታል እንዳይሰራ አደረጉት እንዳይሰራ አደረጉት እጃቸው የታሰሩ ሰዎች አሉ እስቲ አንሱ እጆቻቸውን የእግዚአብሔር ሰይፍ ያልፍበታል አሁን ቅባት ያልፍበታል አሁን እሳት ያልፍበታል አሁን የእግዚአብሔር መንፈስ ያልፍበታል አሁን አንሳው ጆችን አንሳው ጆችን አንሳው ጆችን አንሳው ጆችን አንሺው ጆችሽን አይ ብድግ አርጊው ግዴለም ይሄውላችሁ እጅ ላይ ያለ ስራት ነው ማየው ምንም አይነት ነገር ብትነካ አይሆንም ዛሬ ጸልዬ እንደሆነ ታያለም የሚሆነው ነገር ይሄ ሚፊታችን ያለው ሰባት ቀን ላንዳንዶቻቸው አስደናቂ በረከት ቤታቸው ያመጣል አንሱ ጆቻችሁን አንተ ጠላቴ በሉ ዛሬ አልፈልግህም ከላይ ላይ ውጣ ፓፓፓፓፓ አንሳው ጆችን ጆችሽን አንሺው እንዳትሰራ ደግሙ ስራ ትቀያይራለች ይሄን ትሰራለች አይሆንም ያን ትሰራለች አይሆንም ይሄን ይሰራል አይሆንም ሁሉም እንዳይሆን አድርገዋል አጋንንት ነው አለኝ እግዚአብሔር መንፈስ አሁን ተወርውሮ ሲወድቃ ያለው እጆቻችሁን አንሱ እንደ መብረቅ ነው የሚወድቀው ይጥላታል አንሱ እጆቻችሁን ይጥላታል ይጥላታል ምንም ነገር አይሆንላት ከቤተሰብ ጋር ተስማማ ይወላችሁ ወደቀ ወደቀ እባብ ነው አያችሁ ማፓሪቫዲያ ወደቀ ያዘው ያዘው እባብ ነው እባብ ነው ይውጣልሽ ይውጣል ግዴለም ከዛ በኋላ የምትሰራው ስራ እንዴት እንደሚሆን ታያለ አንሳው እጆችን እጆችሽን አንሺ አንሺ እጆችሽን እንጀራ ነው አይሆንላትም አይሳካላትም አይሆንላትም ይላል አይሳካላትም ይላል አሳስሮ አስቀምጧታል ከእንጀራ እየነጠለ ከቤተሰብ እንዳትስማማ ያረጋል አንድ ላይ አትስማማም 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 ይዞአታል አንሳው እጆችን እስቲ ይጽዳ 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 ከላይ ላይ ይመታ ግዴለም ጣላተ ነው የወደቀ ያለው ጣላተ ነው የወደቀ ያለው አንሳው እጆችን አንሳው እጆችን አንሺ እጆችሽን አንሺ እጆችሽን አንተ ጣላቴ በይ አረጮክ በለና አንተ ጣላቴ በል ተቆጣ ተቆጣው ጣላተ አንተ ጣላቴ በል አዛለው ነገረን አሁን ልቀቅ አጋንንት አጋንንት ያንተ መኖሪያ አይደለም ስራን አፍርሻለሁ ልቀቅና ውጣ ውጣ በለው ይወጣ ውጣ በል ውጣ በል አንሳው እጆችሽን አንሺ ግዴለሽም ታየለም ይሆነው ታየለም ይሆነው አንሺ ብቻ ብድግ አርጋ አንቺ ብድግ አርገው ብቻ አንተ አንተ ብጅጋ ብድግ አርገው ይሄን ጀራሽን በላ ዛሬ ብዙ ሰው ባለጠጋ ይሆናል እግዚአብሔር በስም ርስት አዘጋጅቷል እግዚአብሔር አምላክ አሜን አላልከኝም ሄይ ሄይ ግዴለሽም እጆችሽን አንሺ ከኋላ እየተነቀው ወፋ ያለው ወፍ ወፍ ነው እየተከተለ ይበላል ገንዘብ ይበላል ስራ ይበላል ታሪክ ይቀይራል የማይበላው ነገር የለም አጋንንት ነው ወፍ ነው እየበረረ ቤታቸው ላይ ሲያርፋ ያለው ለሊት ማለዳ ላይ የምትመጣ ወፍ አለች አንድ ቤት ውስጥ አንሳው እስቲ ልጆችን እጄን አንሳው እስቲ ወፍ አይቻለ የት ይገባል መግቢያ የለም ወፍ ነው መስኮት ላይ ስትቀመጣ ያለው ግቢው ስትበራ ያለው ሁሌ ነው የምትመጣው በድግምት ነው የምትሰራው ቤቱ እንዳለ ተይዟል አሁን አሽከርክሮ ይደፋዋለሁ አሽከርክሮ ይደፋዋለሁ ያዝ ልጆችን ያዝ ያዝ ቤተው ሁሉ ነው የሚፈታው እቺ ሴት ስትፈታ ያለችበት ቦታ ጠፍቷታል አፏ ውስጥ እየመረራት ነው ምላሷ ይንቀሳቀሳል ናውጣ ናውጣ ወደቀ አምጣው ታንክ ዩ ጂሰስ ግሎሪ ቱ ዩ
ሰምታው አምጣው አምጣ ልጸልይልሽ ልጸልይልህ ወይ እስኪ አንድ ሰው ተቆጣ እጆችን አንሳ this is a prophetic finger እቺን ጣት የሚያወጣ ሰው የነቢያት ጣት ነች ያለ ታላቅ ታምራት እሳት ነው አደባባይ ያዘው እንደዚህ አንተ ጣላቴ በል ዛሬ አዛለው ደጀን ገንዘቤን ታሪከን ቤተሰቤን አባቶቼን እናቶቼን ወንድሞቼን እህቶቼን ልቀቅ ዛሬ አዛለው ልቀቅ ዛሬ ከቤቴ ላይ ተነሳ ውጣ ትገም እንደገና ትገም እንደገና ትገም እንደገና ትገም እንደገና ትገመው ፓፓፓፓፓፓፓፓፓ ክብር ለጌታ ይሁን ቤታችሁ ላይ ያለ ይወላችሁ እንደ እንትን የተቀመጠ እንደ ቆሻሻ የተስተካከለ ተስተካክሎ የተቀመጠ ቤት ላይ እንደ ግማት የሚመልስ ነገር ያስቀመጠ መንፈስ ዓለም ላይ ያለ ብዙዎቻችሁ ቤት ደጅ ላይ ያለ በፍጹም ስኬት እንዳታዩ የእግዚአብሔር መንፈስ በዚህ ፕሮፌቲካል ፊንገር ያስጠነቀቃችሁ ሳላችሁ ያባቴ መንፈስ ከቤታችሁ ላይ የሚጠርግ የእግዚአብሔር መልአክ ሲሄድ አይቻለውዛ አይቻለው አዞችን አንሳ ግዴለ ስማኝ ህያው እግዚአብሔር መስክሬ ነው የማታስቡት በረከት ባንክ ቡካችሁ ሲገባ ይቻሉ አይ አይ አልገባው ምን ዝም ብዬ መናገር መሰለ ሰማይ ተከፈተ አሜን በል በትክክልሽ ተከፈተ አንድ ሰው ጮሆ ተከፈተ ይበል ወው አንሳው ጆቼ ህያው እግዚአብሔር መስክሬ ነው አይ ሜ ታች ዩ አንዳንዴ አንዳንድ ሰዎችን ገብቼ እነካለሁ ንካ ያለኝን እጆቻችሁን አንሶ If I touch you እኔ ከነካው ግድ የለም በዚህ በፊታችን ሰባት ቀን ውስጥ የአባቴ መንፈስ ቤት ላይ የሚሰራውን ስራ ታያለ ቤትሽ ላይ የሚሰራውን ስራ ታያለሽ እግዚአብሔር ልኮ ይመጣቻለሁ አንድ ሰው ጮሆ ስራው ይበልባካችሁ ህይወትሽን ስራው እጆችሽን አንሺ ሪማ ኮቫስቲያ ክላ ፕሮኮፖዲያማ አንድ ሰው እጆቹን ያንሳ ኦ በስጦታ የገባ ጋቢያ ያለ በቅቤ የገባ በስጦታ የገባ የመጨረሻ ወደቀ ያለ ገና ስናገር አምጮ ቲቫ ኮስት ያፓ እሺ አንድ ሰው ጆቹን ያንሳ ስማኝ አየ የዚች ቤተክርስቲያን መተከል ያንቀጠቀጠው የጨለማን መንግስት እንደሚያፈርስ ቀድሞ አውቀዋል ይሄ ፕሮግራም ዛሬ እዚህ ባይጀመር ይሄን የሰማችሁትን ቃል ዛሬ አሰሙ ይሄ ሁሉ ሰው ዛሬ አይፈታም ጆቻችሁን አንሱ እግዚአብሔር በዚች ከተማ ላይ ጻሃይ አዲስ ጻሃይ አወጣለሁ ብሏል ገና ይሄ ቦታ አይበቃም ትንሽ ጊዜ ነው የምንጠቀምበት አንድ ሰው ጮሆ እግዚአብሔር አምላክ በዚህ ገባ በሉ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።